በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል። ነአምናበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ስላሴ ሆሙን አም እናምናለን እንታመናለን። እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን እንዲህ እናምናለን እንታመናለን። እናምናለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን እግዚአብሔር ፍቅሩ ይሰፋል ይረቃል። ልጁን እስኪሰጠን እንዲሁ ወዶናል። በደብረ ታቦር ላይ እርሱን ስሙት ላለው በመዝሙር ለቃኘን ምስጋና ይድረሰው። በደብረ ታቦር ላይ እርሱን ስሙት ላለው በመዝሙር ለቃኘን ምስጋና ይድረሰው። እንዲህ እናምናለን እንታመናለን። እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን አብርሃም ይስሐቅን አባት እንደሆነ አይደለም ልደቱ በአማል ልዩ ነው። የተወለደ ነው ከቶ አልተፈጠረ ከአባቱ ጋራ ቅድመ ዓለም የኖረ። የተወለደ ነው ከቶ አልተፈጠረ ከአባቱ ጋራ ቅድመ ዓለም የኖረ። እንዲህ እናምናለን
ያለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን ያጽናናን የሚላክ ከአብ የሚወጣ በአምሳኛው ዕለት ወደኛ የመጣ የራሱ የሆነ ፍጹም አካል ያለው ጰራቅሊጦስ ጌታ እግዚአብሔር አምላክ ነው። የራሱ የሆነ ፍጹም አካል ያለው ጰራቅሊጦስ ጌታ እግዚአብሔር ቅዱስ ነው። እንዲህ እናምናለን እንታመናለን እንዲህ እናምናለን እንታመናለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን በእደ ዮሐንስ ሲጠመቅ በማይ ወልድ አምላክ መሆኑን ስንሰማ ከላይ በአምሳለ ርግብ ወርዶ በእርሱ ይኖረው ለአካላዊው ቃል እስትንፋስ ሕይወት ነው። በአምሳለ ርግብ ወርዶ በእርሱ ይኖረው ለአካላዊው ቃል እስትንፋስ ሕይወት ነው። እንታመናለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን